ሃይ ሰላም እንዴት ናችሁ? አሁን የምናየው ድሮፕ ነው። ድሮፕ ኮማንድ ምንድነው ጠቀሜታው የሚለውን ከማየታችን በፊት በባለፈው ኤቢሲዲ ሚል ዳታቤዝ ክሬት አድርገናል። በኤቢሲዲ ሚል ዳታቤዝ ስር ስቱደንት ሚል ቴብል ክሬት አድርገናል። እንግዲህ ሁሌም ክሬት ያደረግናቸው ቴብሎች ወይም ደግሞ ዳታቤዞች ፐርማነንትሊ ላይ ያስፈልጉን ይችላሉ። ስለዚህ ዲሌት ማድረግ ብንፈልግ ወይም ደግሞ ብንፈልግ የምንጠቀመው ድሮፕ ይሆናል ማለት ነው። ስለዚህ የድሮፕ ጠቀሜታ ሁለት ነው ማለት ነው። የመጀመሪያው ዳታቤዝ ቴብሎችን ዲሌት ለማድረግ ነው። ሁለተኛው ደግሞ ዳታቤዞችን ዲሌት ወይም ደግሞ ሪሙቭ ለማድረግ ይሆናል ማለት ነው። የመጀመሪያው የምናየው how to delete or remove table by using drop command ነው። ስለዚህ ሲንታክሱ ድሮፕ ቴብል ከሆነ ቴብል ነው፣ ዳታቤዝ ከሆነ ደግሞ ድሮፕ ብለን ድሮፕ ማድረግ የምንፈልገውን ወይ ቴብል ወይ ደግሞ ዳታቤዝ ብለን ስፔሲፋይ ማድረግ አለብን። አሁን በዚህ ኬስ ድሮፕ የምናደርገው ቴብል ነው። ስለዚህ ቴብል ኔሙ ስቱደንት ይሆናል ማለት ነው። ስለዚህ እችኛዋን ስቱደንት ነው ዲሌት የምናደርገው። ሰሌክት አድርገን ኤክስኪዩት እናደርጋለን። ኮማንድ ኮምፕሌትድ ሰክሰስፉል ይላል ማለት ነው። አሁን ቴብሉን ሪፍሬሽ ስናደርገው ይሄ ዳታቤዝ ቴብላችን ይጠፋል ማለት ነው። ቴብሉን ሪፍሬሽ ስናደርገው ያው እዚህ ጋር ምንም አይነት ቴብል የለም ማለት ነው። ስለዚህ ድሮፕ ኢዝ ዩዝድ ቱ ዲሌት ዳታቤዝ ቴብል ይሆናል ማለት ነው። ሁለተኛው ደግሞ ድሮፕ ዳታቤዝ ዲሌት ለማድረግ ነው የምንጠቀመው ማለት ነው። ዳታቤዝን ዲሌት ለማድረግ አሁን እየተጠቀምን ያለውን ወይም ደግሞ ኤቢሲዲ የሚለውን ወይም ደግሞ እዚህ ጋር አይታችሁታል ዲሌት ማድረግ የምንፈልገው እዚህ ጋር ነው፣ ኤቢሲዲን ነው እና ኤረር ያሳያል። ስለዚህ ኤረር ምንድነው የሚለውን መጀመሪያ እንይ። ድሮፕ ዳታቤዝ እዛ የዳታቤዛችን ስም ኤቢሲዲ ነው ማለት ነው። እዛ ሰሌክት አድርገን ኤክስኪዩት ስናደርግ እዚህ ጋር ኤረር ያሳያል ማለት ነው። ሜሴጅ ላይ cannot drop database abcd because it is currently in use። ይሄ ማለት ምን ማለት ነው? አንድን ዳታቤዝ ዲሌት ስናደርግ ሌላ ዳታቤዝ ምን ማድረግ አለብን ማለት ነው? መጠቀም አለብን ማለት ነው። ስለዚህ ዳታቤዝን ዲሌት ለማድረግ ሁሌም ሌላ ዳታቤዝ መጠቀም አለብን ማለት ነው። ለምሳሌ እኔ መጠቀም የፈለኩት ዳታቤዝ ከነዚህ ካሉት ላይ ማስተር ዳታቤዙን ነው። ለምሳሌ እዚህ ጋር አሁን ሰሌክት አድርጌ ማስተር የሚለውን ዳታቤዝ ነው ይተጠቀሙት። አሁን ዲሌት ማድረግ ይችላልው ማለት ነው። ስለዚህ ድሮፕ ዳታቤዝ ኤቢሲዲ የሚለውን ኤክስኪዩት ሳደርገው ኮማንድ ኮምፕሌትድ ሰክሰስፉል ይላል። ስለዚህ አሁን ኤቢሲዲ ሚል እዚህ ጋር ዳታቤዙ አለ። አሁን ዳታቤዝ የሚለውን ሪፍሬሽ ሳደርገው ኤቢሲዲ ይጠፋል ማለት ነው፣ ወይም ደግሞ ዲሌት ሆኖልኛል ማለት ነው። ሪፍሬሽ ስናደርገው ያው እዚህ ጋር ኤቢሲዲ ሚል ዳታቤዝ የለም ማለት ነው። ስለዚህ ድሮፕ ኢዝ ዩዝድ ቱ ዲሌት ቴብል ኤንድ ዩዝድ ቱ ዲሌት ዳታቤዝ የሚለውን አውቀናል ማለት ነው። አመሰግናለሁ።